ሰላም የተወደዳችሁ እግዚአብሔር ቤተሰቦች እኔ ሳሮን እባላለሁ የመጣሁት ከመሰረተ ቃል ቤተክርስቲያን ነው ዛሬ ይዤላችሁ የመጣሁት ግጥም ነው እናም የግጥሜ ርዕስ ለካጥሎኝ ሄዷል እንቅልፍ አሸልቦኝ በሰመመን ሳለው ነግሮኝ ስለነበር ብሎ እመጣለሁ የበሬ መቃኑ በፍቅር ተንኳኳ እንግዳዬን አውቆት ልቤም ተረጋጋ ገና ከእንቅልፌ ነውና መንቃቴ ውበትን ድምቀትን ልሰጠው ፈለግኩኝ ለቆሸሸው ቤቴ ሻሽን አወለኩት ጸጉሬን ላበጥር ድሮ ከሚያውቀኝ ቆንጆ ልሆን ላምር ግሳንግሱን ሁሉ አጥቤ ላጸዳ የቤቴን ወለሉን ጣራና ግድግዳ ሁሉ ሳይሞላልኝ ስንደፋደፍ ኑሬ ቀሚሴን አጠለቅኩ መቀነት አስሬ ጎዶሌን ሁሉ አቅንቼ ሳበቃ በቁሜ ተኝቼ ከእንቅልፌ ስነቃ ሚጠብቀኝ ወዳጅ እበሬ ላይ መስሎኝ በደስታ ባሐሴት የበሬን መቃኑን ብርግድ አደረግኩኝ መስሎኝ ነበር ለካ በሬ ላይ የሚገተር ሌላ ሰው የሌለው ለእኔ ብቻ የሚኖር ጊዜውን ጨርሼ ብዙ ማስጠበቄ በሬን እንደከፈትኩ አወቅኩ ስተቴ አለቀስኩኝ ጮኩኝ ደግሜ ተጣራው ባለቅ ሲመለሳል ብዬ ማሰቤ ነው ባለት ንቃቃት ያለሽ ርግቦይ ግዜው ደርሷል እኮ በቃ ንታይ እያለ ሲጣራ ጉሮሮ ሲነቃ ላንቃም ሲላቀቅ እኔ ስሽሞነም እኔ ሳሸበርክ የጠበቅኩት ወዳጅ ለካጥሎኝ ሄዷል መኳኳል ማብዛቴ ድንገት ሳላስበው ከርሶ አርቆኛል አመሰግናለሁ